አስከበርከኝ ክበርልኝ ከፍ አረከኝ ከፍ በልልኝ ልቤ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ ሽምብራ ይዘዋል እዚያ ውስጥ ገቡ። ከአንድ ነብር ጋራ ቁጭ አልን ማለት ነው እዛ። ያኔ ግን ከእንባ ጋር ነበር ምክንያቱም ካለ ሁኔታ ጋር ግን በሶስት ምት ወደቀ ወጥቷል መድኃኒት እንደወጣ አሳውሳለሁ። ከዛ እምነቴም ያወቅኩት ምንነቴም ያወቅኩት በእሳቸው ወሬ ለፓትርያርኩ ለአቡነ ጳውሎስ መነገሩ ነው። ቀስተ ደመና እስከመታ ይደረስ ደርሷል። በመንግስት በኩል ያለው ስጋት ይሄ መንግስት ይገለብጣል ነው። ክፍል 1 ከሀገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደ ማሳየህ ምድር ውጣ። ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 የ21 ዓመት ወጣት ሳለ በ1978 ዓመተ ምህረት ከአዲስ አበባ ወጥቶ እግዚአብሔር በራእይ ወደ ነገረው የምነና ህይወት አመራ። ይህንን ውሳኔ ሲያጸና ቤተሰቦቹን በመሰናበት ያፈራውን ሁሉ ጥሪት በተወለደበት ስፍራ የሚገኘውን ለእናትና አባቱ መጦሪያ እንዲሆን አደረገ። ነገር ግን መላ ቤተሰቡ በወጣቱ ውሳኔ ግራ ተጋብቷል። ቢሆንም ግን የእግዚአብሔር ጥሪ በመሆኑ ማስቀረት አልተቻላቸውም። በእናት አባቱ ቤት የነበረውን ጨል ያውጥቶ ከጣለ በኋላ እግዚአብሔር ወደ ገለጠለት ወደሚጸልይበት መሶቢቱ አሻገባ። በወቅቱ የተፈጠረውን የመጀመሪያ እህታቸው ባል ቄስ አደፍርስ እንዲህ ያስታውሱታል። ማንም ሰው የማይደርስበት ቦታ ዋሻ ቦታ ገቡ። ሻማ ይዘዋል፣ ክብሪት ይዘዋል፣ ጧፍ ይዘዋል፣ ሽምብራ ይዘዋል። እዚያ ውስጥ ገቡ። ከዚያች ቅርብ ነች ዋሻዋ። ከዚያች ወጥቶ ሲወጣ ጨልዋን ነው መጀመሪያ ወንዝ ጨምሮ ሄደው የፈቀደለት እግዚአብሔር። ለዚህ ነው ይኸው ወደ ዓለምን እንግዲህ እየመለሰ እያዳነም የታመም እያዳነ እዚህ ደርሷል። እዛ በመጸልይበት ጊዜ እግዚአብሔር በእውነት ቀርቦኝ ነበር ማለት ነው። ጥሩ ነገር ለመናገር እዚህም እንድደርስ የረዳኝ ያ በዛች ሰዓት በዛች ደቂቃ ዛዋሻ ውስጥ ያገኘሁት ተስፋ ነው። ባህታዊ ገብረ መስቀል በእግዚአብሔር ፍቃድ በሚኖርበት ዋሻ አካባቢ የሚመለክ የአድባር ዛፍን ቆረጡ። የሸማ ማጠቢያ አድባር በቃ ትቆጣለች፣ ትቀየማለች እንደዚህ ያሉ በጣም ነው የሚያከብሯት ማለት ነው። አድባር ነው ያሉ ታሳሳ አንድ ቀን ዳቦ ይጋገራል፣ ጠላ ይጠመቃል፣ እዛ ሰር አገር ይሰበሰባል። እዚያ ጠላ እንኳን ተሸፍኖ የሚያድረው እዛው ተርፎ። ቢያንስ 10 ሰው ሙያውን ቢውልበት የማይቆረጥ ዛፍ ነው። ትልቅ ነው። ቅቤ ይቀባል፣ ስሩ ይታረዳል። ምን ድግስ የሆነ ሁሉ በሙሉ በተለይ ለግንቦት ልደታ ምን የማይደገስ ድግስ የለም። ውስጡ እዚያ ስር ሲጨፈር ነው የሚታደረው። ከባድ አምልኮት ነበር። ማንም ሳያየኝ ከወንድም ሄደች ትልቅ መጥረቢያ ወስጄ እዛ ዛፉ ጋር ሄድኩ። ሚካኤልን ኮሳት እንደነገረኝ ደገም። ከዛ በኋላ ከስር አንድ ጊዜ ነው የመታሁት፣ ከላይ ደግሞ ሁለት ጊዜ ነው የመታሁት። ትልቅ ዛፍ ነው ግን በሶስት ምት ወደቀ። ይህም በአካባቢው ያመልኩ የነበሩ ሰዎች የዛፉን መቆረጥ በተመለከቱ ጊዜ ጩኸት ጀመሩ። ሰው ጥይት እየተኮሰ ማን ነው ምንድን ነው ያለ መብረቅ መታው ይሁን ሰው የቆረጠው ያወቁት ነገር የለም። ግን ሰው እየፎከረ መሳሪያ ይዞ ጥይት እየተኮሰ ወጣ፣ ጠቅላላ ሰው ወጣ። በዚህም ምክንያት ለመጀመሪያ ጊዜ ባህታዊ ለእስር ተዳረገ። ከወረዳው ፖሊስ ከደብረ ብርሃን ደግሞ ወታደሮችና ፖሊሶች በአንድ ላይ ሆነው ከዋሻ የመተው ያዙኝ ማለት ነው። ከሶስት ወር እስራት በኋላ እመቤታችን በራእይ ተገለጸችልኝና ገብረ መስቀል ከዚህ እስር ቤት በ29 ትወጣለህ። ከዛ ባሶና ወረና ይባላል ፍርድ ቤቱ ደብረ ብርሃን። እዛ ፍርድ ቤት ሲያቀርቡኝ ፍርድ ቤቱ ደግሞ ናይ
ስንፈልግ ትመጣለ ለቀናሃል አለኝ። ልክ በ29 3 ሰዓት ሲቀር በቃ ተለቀሃል ተባለ። በተጉለት አካባቢ ወደሚገኘው የያኔው ሳሪያ ቅዱስ ሚካኤል ባሁኑ ኩኬለሽ ዋሻ ማርያም ገዳም የሚባለው ቦታ ናግንተው ባህታዊ በእግዚአብሔር ፍቃድ ሊጸልዩ ገቡ። የመጀመሪያ ስማቸው ግራዝማች ኃይሌ ዳርጌ ይባላል። ባሁኑ ስማቸው ደግሞ አባ ኃይለ ጊዮርጊስ ይባላሉ። እና ያንን ዋሻ አንድ ዋሻ ቆፍረው እንደ ቤተ ክርስቲያን ቆፍረው አዘጋጅተው አንድ ልጅ ግሪ ይመጣል እሱ ሲመጣ ቁልፉን ተሰጣለ ብሏቸው እግዚአብሔር ነግሯቸው ነበር መጀመሪያ እና ይስጠብቁ ነበር። ከዛን የስመጣ እሳቸው ደግሞ አዲስ አበባ ዝምስካየ መድኃኔዓለም ነው የሚኖሩ ባስቸኳይ ልጁ መጥቷል ባስቸኳይ ተነስተ ደብረ ብርሃን ሳራያ ሂድ ይላቸዋል። ቁልፉን ይዘው እሳቸውም እኔም በ9 ሰዓት ደረሰ ሁለት እኔ ቀደም ብዬ ነበር የገባሁት እየዞርኩ ነበር ቤተክርስቲያኑ እየተሳለም ልክ ቄሶች በር ካናት በር ሲደርስ እሳቸው ደግሞ ከኋላ መጡ። እዛ ጋር ተገናኝተን እንደሚተዋወቅ ሰውን ካሁን በፊት እንደተያየ ሰው እንደሚተዋወቅ ሰው ተቃቅፈን ተሳሳመ በላንተን ስጠብቅ ነበር አሁን እኔ ከአዲስ አበባ ነው የመጣሁት ላስረክብ ነው ቁልፉን የመጣሁ ብለ ተያይዘን ወደ ኩኬለሽ ወረድን። ያኔ የእግዚአብሔር ዋሻ ነበር። ከዛያችን አንዱን ዋሻ ቁልፉን ሰጡኝ። እዛ ገብቼ ካንድ ነብር ጋራ ቁጭ አልን ማለት ነው። እዛ በእግዚአብሔር ኃይል ከዳብሎስ ጋር ውጊያና ተጋድሏቸውን ጀመሩ። 3 ወር ከጸለይኩ በኋላ እንግዳ መምጣት እንደዚህ ማረፊያ ጸበል ማጥመቂያ ከዛ ደግሞ ሌላ ቆፈርኩኝ ማለት ነው። ከዛ እንደዚህ ስንቆፍር የኩኬለሽ የማርያም ቤተክርስቲያን ቆፈርን የስላሴ ቆፈር ከዛ ወደ ገብርኤል ስንደርስ እኔ ወጣሁ ከዛ ማለት ነው። ባህታዊ ገብረ መስቀል ኢትዮጵያን ሪቪው ለተባለ መጽሔት በሰጡት ቃለ ምልልስ እንደተናገሩት አጋንንትን የማስወጣትና በሽተኞችን የመፈወስ ስልጣን በተመለከተ በ1978 ዓመተ ምህረት በግንቦት ወር በደብረ ብርሃን ፖሊስ ጣቢያ ታስረው ሳለ እመቤታችን ቅድስት ድንግል ማርያም ህሙማንን የመፈወስ ሰይጣንን የማስወጣት ስልጣን ከትንሽ የእጅ መስቀል ጋር ሰጥቻለሁ ዋሻ ሄደህ እንድታስጠምቅ አለችኝ ብለዋል። ለመጽሔቱ እንደተናገሩት 18000 ሰዎችን አስጠመቅኩ በእግዚአብሔር ቸርነትም ተፈወሱ 38000 የሚሆኑት ደግሞ ጨሌ ማስጣላቸውን 450 የሚጠጉ ሙስሊሞችን አስጠምቀዋል። የእስልምና ህምነት ተከታይም ነበር በጊዜው ቤተሰቦቼም ከዛ በኋላ ሊጠመቁ ይችላል። እኔ እምነቴም ያወቅኩት ምንነትም ያወቁት በሳቸው ፕሮቴስታንቶች የኦርቶዶክስ እምነት እንዲቀላቀሉ ማድረጋቸው 1993 ዓመተ ምህረት ግንቦት ወር በወጣው እትሙ ላይ ሰፍሮ ይገኛል። እስካሁን ባለው ጊዜ ደግሞ 28400 ሙስሊሞችና ከ884000 በላይ መናፍቃንን አስተምረው የንስሐ ቀደር ጥምቀት በማስጠመቅ ወደ እናት ቤተክርስቲያን እንዲመለሱ አድርገዋል። ከዛው ተነስተው ልሳን ነው ተባለ። ሃሌሉያ እዛው አሻሳለው ወደ ደብረ ብርሃን ከተማ ሂድ ወንጌል አስተምር የሰርክ ጉባኤ መስርተ ወንጌል አስተምር ዓለምን ትዞራለ ለዓለም ወንጌልን ተሰብካለ መነሻ መድረሻ ቀጨኔ መድኃኔ ዓለም አዲስ አበባ ይሆናል። ከዋሻው ወጥተው የምህላ ጸሎት እንዲይዙና ወንጌል እንዲሰብኩ ወደ ደብረ ብርሃን ከተማ ሄደው ከዚያም እንደደረሱ በማርያም ቤተክርስቲያን በመቃብር ቤት አረፉ። ከነራይ ይዤ ከዋሻው ወጣው ወደ ደብረ ብርሃን ማለት ነው። ደብረ ብርሃን ያንሳስ ማርያም አስተዳዳሪ ነበሩ። እኛ ፈቃድ የሌለው ሰው
زين دي سبك اندي استمر انفق دمالو بيالو يدبرو استداداري بالا مفقداتشو باهتاوي ازنو ساله عند اتو غرما طلاو يميبالو سو متتو ود دبر ابراهان دبر صباح غوه قدس جورجيس بيتا كريستيان اندي يدو طيقاتشو ازين داستمر مهلانديز يسرك غو اندي مسرت انساس مريم اغزابير ازوين يمتاو سلاچو አይ እዚህ እኔ መግባባው ሰው የለኝም ግን እዛ ደብረ ጽባህ ቅዱስ ጊዮርጊስ የሚባላል እዛ እንሄዳለን እሻልኳቸው ወደዛው አቀኑ የደብረ ጽባህ ጎህ ቅዱስ ጊዮርጊስ ቤተክርስቲያን የደብሩ አለቃና ካህናቱም ባህታዊን በደስታ ተቀበሏቸው በዚያም ምህላና የወንጌል አገልግሎትን በመጀመር በርካታ ምእመናን ጸልይና ክታብን እንዲጥሉ አደረጉ የእግዚአብሔር አምልኮትንም አጠናከሩላቸው በጥቅሉ 149000 የሚጠጉ ሰዎችም ጨላቸውን ለመጣላቸው ምክንያት ሆኑ። ይህንንም መልካም ተግባር የተመለከቱት የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤፍሬም ባህታዊ ገብረ መስቀል ወንጌልን እንዲያስተምሩና ህሙማንን እንዲያስጠምቁ በ1981 ዓመተ ምህረት የፈቃድ ወረቀት ሰጧቸው። ያው 32 አመቱ ነው ካበደ ልብሱን ተጣለ በግርብረት ታስሮ ነው የመጣው ምናምን ብለው ነገሯቸው ከዛ ያን ለልብሱን ለብሶ ሳቸውን ጋ መስቀል ተሳለመ ይሄንን ዜና ሲማ አንተ መጻጉነ ይሄን የመሰለ አገልግሎት መቀጠል አለበት ስለዚህ አንደኛ የደብሩ ካህናት ጧት ጧት ኪዳን እንዲያደርሱ በቤተ ክርስቲያኑ ኪዳን እንዳይቋረጥ ሁለተኛ ነገ ጧት መጥተህ ፈቃድ ሰጣሃል ጧት እንደቀጠሩ ይሄድ ወዲያው ደብዳቤ ጽፈው ፈሳቸው ሀገረ ስብከት ላለው አገልግሎት ደብዳቤ ሰጡኝ ማለት ነው ከዚህ በኋላ ባህታዊ ገብረ መስቀል ከእግዚአብሔር አንድ ራእይ ተገለጠላቸው ይህም ራእይ ገብረ መስቀል ተነስተ ወደ ወይን የገዳም ሄድ በዛ የወይን የተክለ ሃይማኖት ገዳም መስርት ብሎ እግዚአብሔር ተናገረኝ ባህታዊም ከህፃን እስካዋቂ በሄዱበት ሁሉ ይወዳቸዋል ህዝቡን ተሰናብተው ወደ ታዘዙበት ሊሄዱ ሲዘጋጁ ሁሉ ማዘነ ነገር ግን እየመጣው ጠይቃቸዋለሁ ብለው ያዘኑትን ሁሉ አጽናንተው በዛ ሳሉ ከበሽታ ድነው የተከተሏቸውን ወንዶችና ሴቶችን አስከትለው ወደ ወይን የተክለ ሃይማኖት ተጓዙ አይ እኔ እንግዲህ መከተለው የእግዚአብሔርን ተዛዝ ነው ቁጭ ወል ሲለኝ ቁጭ ማለት ነው መታሰር ሲለኝ መታሰር ሂድ ሲለኝ መሄድ አስተማር ሲለኝ ማስተማር ነውና አሁን ወደ ወይን እየሄድ ተብያለሁ እንግዲህ እዚህ ያሉት ካህናት ምሁራን መምህራን እንዲያስተምሩ በዚያም በደረሱ ጊዜ በቤተክርስቲያን ቅጥር ግቢ በሚገኘው የመቃብር ቤት አረፉ በአካባቢው የተጣሉትን በማስታረቅ ወንጌልን በማስተማር ህዝቡን ማነቃቃት ጀመሩ ከዛ ወይን የተክለ ሃይማኖት ለሴቶቹ የጅስራ እየሰሩ ወንዶቹም ደግሞ በትምህርት በጅስራ በተለያየ ነገር እንዲሰሩ ከዛም ጧት ማታ ምህል አለ ጸሎት አለ እና ቤተክርስቲያኑን ደግሞ እዛ የሚሰራበትን ቤተክርስቲያኑን አዲስ ቤተክርስቲያን የሚሰራበትን አሳየኝ አሁን ተሰርቷል ሊሰራ የማይወድ አይብላ ብለና አዘናችሁ ነበርና ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10 ይህ በእንዲህ እንዳለ ባህታዊ ገብረ መስቀል በዛው በገዳሙ አጠገብ በሚገኘው ዋሻ ውስጥ ሳሉ የፍልሰታ ጾም ሱባኤ ያዙ። የፍልሰታ ጾም እየተገባደደ ባለበት ወቅት ነሐሴ 13 ቀን 1982 ዓ.ም ተመረተ ከወትሮው የተለየ ራእይ ይታያቸዋል። ነገሩም እንዲህ ነው የሆነው። ገብረ መስቀል ከእንግዲህ የህይወት ታሪክህ በዓለም ተባስቶ ይበተናል። ብዙ ደስታም ብዙ ፈተናም ወደምትቀበልበት መድረሻህም መነሻህም ወደሆነው ወደ አዲስ አበባ ቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ትሄዳለህ። ቤትህም ከዚያል ቁልፉን ያዝ
የምነግርህን ስማ አስተውል አትቸኩል ወንጌልን በዓለም ዙሪያ ታስተምራለህ ብዙ ነፍስ ታድናለህ በአብርሃም ስም ትጠራለህ ደሃ ሰብሳቢ መጽሐፍ አከፋፋይ ትሆናለህ ባህታይ ገብረ መስቀል ይህንን ራእይ እግዚአብሔር እንደገለጸላቸው ባወቁ ሰዓት ተደስተው እግዚአብሔርን አመሰገኑ። በዚህም መንሻነት ባህታይ ገብረ መስቀል የወይኒ የተክላይማኖት ገዳም መናንያንን ተሰናብተው መስከረም 28 ቀን 1983 ዓ.ም ተመረተ እንደታዘዙት ወደ አዲስ አበባ በማምራት በቀጨኔ መድኃኔዓለም ቤተክርስቲያን ደረሱ። የቀጨኔ መድኃኔዓለም ቤተክርስቲያን አለቃውን ጠየቋቸው እና እኔ ዋሻ ታዝዥን የመጣሁት በዚ በቀጨኔ መድኃኔዓለም ሰውን ይዘ እግዚኦ በል የመንግስት ለውጥ ይሆናል ወንጌል አስተምር ብሎኛል ወደ 17 መልእክቶች ናቸው ይዤ መጣሁት ነገሩ አልጋባልጋሉንላቸው የደብሩ አስተዳዳሪ ወንጌልን በደብሩ ለማስተማር ከተክላይ ቤተ ክህነት ፈቃድ እንደሚያስፈልጋቸው ነገራቸው ያስገቡኝ ስላልቻሉ እኔ ደግሞ አሁን አንድ ማርገጫው ጋር አንድ ሰው ቤት ተቀመጥኩ ማለት ነው። እስከ ጥቅምት ወር አጋማሽ ቢጠብቁም ለጥያቄያቸው መልስ የሚሰጥ አካል ጠፋ። ታዲያ የእግዚአብሔር ትእዛዝ ነበርና አሁንም ባህታዊ በድጋሚ ከእግዚአብሔር ትእዛዝ ተቀበሉ። ጥቅምት 16 ቀን ሌሊት ገብረ መስቀል ይለኛል ተነስተህ የታ ኢየሱስ ክርስቶስ የዓለም መድኃኒት ነው ይያልክ አስተምር ማንም አይከለክለው ግባና አስተምር ይለኛል በደብሩ እንዲያስተምሩ በታዘዙት መሰረት ጥቅምት 16 ቀን 1983 ዓመተ ምህረት በቀጨኔ መድኃኔዓለም ቤተክርስቲያን የሰርክ ጉባኤን ጀመሩ እኔ ተልኬ ነው የመጣሁት እንደዚህ ስለ አንድ ሶስት እናቶች ተጋሩ እነሱን እየመካከርኩ ስል ሌሎች ደግሞ እየሰሙ መጡ። ጧት ጧት ነው ማስተምረው። ጧት ጧት እየሄድኩ እዛች ቆማለሁ። እዛች ስቆም ሰዎች ይሰበሰባሉ። እነሱም ጣለ ማለት ሰው ደግሞ እየበዛ ስለመጣ ዝም ነው። ከዛ በኋላ ግጥም ሲል ደግሞ ግቢው ሲሞላ ወደ መድረክ ወጣ። መድረኩን ያስቆ ግቢው እየሞላ ሄደ። ጠቅላይ ቤተ ክህነትም አገረ ስብከቱም ሁሉም አወቁ። ከዛ ትንቢቱንም እየተናገርኩ መህላውንም እያደረስኩ ወንጌልም እያስተማርኩ ቀጠልኩ ማለት ነው መድኃኔዓለም። በርካታ ምእመናንም በትምህርቱ መሳብ ጀመሩ። ጉባኤው እየሰፋ ሄደ። በዚህም የተለያዩ ጥያቄዎችን ይዘው እየመጡ ባህታዊ ማብራሪያ በመስጠት እምነታቸውን አጠነከሩ። ይህ የሰርክ ጉባኤ ግቢው አልበቃው። መድኃኔዓለም ማርገጃውም ግቢውም ሞላ። አራዳ ጊዮርጊስም ጴጥሮስ ወጳውሎስም ዮሐንስ ወልደ ነጎድጓድም በዚህ ባሉት በአዲስ አበባ ያሉት ትልልቅ አድባራት ትልቅ ህዝብ ነበር የሚሰበሰበው። በዚህም ህዝበ ክርስቲያኑ በወንጌል እየጎለበተ በሃይማኖቱ እየጠነከረ ባህታ የጀመሩት የስብከት አገልግሎት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትልቅ አስተዋጽኦ ማበርከት ችሏል። ብፁዕ ቅዱስ አቡነ ጳውሎስ ተሾሙ። ፓትርያርክ ሆነው ተሾሙ። በእያንዳንዱ ቤተክርስቲያን ሰው ኖረም አልኖረም የሰርክ ጉባኤ እንዲኖር ቤተክርስቲያን እንድትከፈል ብለው ፓትርያርኩ አወጁ። ያን ጊዜ ደግሞ የበለጠ ተነሳ ማለት ነው። የኔን ጅማሮ እንዲሳካ አደረጉት ማለት ነው። ሃይማኖታችን እኮ የሚፈቅደው የወደቀውን ማንሳት፣ የተሰበረውን መጠገን፣ የተራበውን ማብላት፣ የተጠማውን ማጠጣት፣ የተራቆተውን ማልበስ። ይሄ ነው እኮ ሃይማኖታችን የሚፈቅደው። ለዚህ የበቃሁት እኔ በአባታችን ትምህርት ነው። አባታችን እለት እለት በሚያደርጉት በሚሰጡት ትምህርት በሚሰጡኝም ድጋፍ ነው። እግዚአብሔር ይመስገን ከመጀመሪያው ጀምሮ ቀደር ተጠምቄ በስጋው ደሙ ተወስኜ ከዛ በኋላ ይመስገን አሁን ለምንኩስና በቅቻለሁ። ምህላ ታላቅ በረከትን የሚያሰጥ ለሀገር ለወገን የሚጠቅም በቤተክርስቲያን ጥላ ስር ለሚኖሩ ምእመናን
በአንድነትና በፍቅር በመተሳሰብ ለመኖር ከእግዚአብሔር ጋር የሚያገናኝ መሰላል ነው። 78 መስከረም 12 ላይ ሁለት ነገር ነው ይሄ። አንደኛው በአትኳር ቅዱስ ሚካኤል ቤተክርስቲያን እዛው ሁለት አመት በቀደስኩበት ቤተክርስቲያን ውስጥ ዝናብ የለም ነበርና ዝናብ ተቋርጦ ስለነበረ በዛ መስከረም 12 ላይ ህዝቡን በጥሩምባ ተራራ ላይ ነው ያለው ሚካኤል ዙራውን እየዞርኩ በጥሩምባ ጠራሁት ህዝቡን። ህዝቡን ስጠራው መጣ። ህዝቡ ስጠራው ስለመጣልኝ ከዛ መጀመሪያ ምህላ አደረስን ማለት ነው። በዛ ነው የተጀመረው። ባታያኔ ገና ከደብረ ብርሃን አካባቢ መጣው ነበር እንት የሚሉት እና በጥሩ ሁኔታ ነበር የሚካድ። የህዝቡም ተሳትፎ በጣም ከፍተኛ ነው። ምክንያቱም አዲስ ነገር ነው የተደረገ ማይታወቅ። ብዙውን ጊዜ የነበረው ስርዓት ከሃይማኖት ጋር ትንሽ እንትን ያለ ስለነበረ ሁሉም ደግሞ ወደ ሃይማኖቱ ለመመለስ ካለው ጉጉት የተነሳ ከልብ ነበር የሚመጣው። ህዝቡም ከተለያየ አቅጣጫ ነበር የሚመጣው የነበረው። ህዝቡ ደግሞ ዝናብ ስላገኘ ደስ ስላለው ቁጭ ብሎ መማር ጀመረ ማለት ነው። ከዛ ትምህርት ጀመርኩ ማለት ነው። አሁን ወንጌሉና ምህላው አንድ ላይ ነው የተጀመረው። እኩል ነው የተጀመረው። ሐምሌ 30 ቀን 1984 ወደ ናዝሬት ከተማ ቅዱስ ገብርኤል ቤተክርስቲያን በመሄድ የፍልሰታን ጾም ሱባኤ በመቃብር ቤት ገብተው ከሱባኤውም በኋላ ከእግዚአብሔር እንደሚከተለው መልእክትን ተቀበሉ። በመላገሪቱ ጸሎተ ምህላ እንዲደረግና ሱባኤ እንዲያዝ በኢትዮጵያ ውስጥም የተሰራው ኃጢያትና ግፍ ይታጠባል። ያንዱ ሱባኤ 7 ቀን ሆኖ በ21 ዙር ያልቃል። ኢትዮጵያም ይቅርታን ታገኛለች። እህል እንደ አፈር ይታፈሳል። ፍቅር እንደ ውሃ ይፈሳል። ስደት ወደ ኢትዮጵያ ይሆናል። በጳጳሳቱም በካህናቱም በምእመናኑ በሁሉ ትብብርና ፍቅርና አንድነት ይህን እንድታደርስ 21 ዙር በኢትዮጵያ ባሉ በታላላቅ ገዳማት ባህታዊም የተነገሩትንና የታዘዙትን ፈጥነው ከህዝብ ጋር ጀመሩ። ከእንባ ጋር ነበር። አሁን ምላ ስናደርግ እንባ የለም። ያኔ ግን ከእንባ ጋር ነበር። ምክንያቱም ካለ ሁኔታ ጋር ሁሉም ስጋት ላይ ነው፣ ሁሉም ጭንቀት ላይ ነው። ከዛ ጭንቀት ለማውጣት ደግሞ ከእግዚአብሔር መለመን ስለሚያስፈልግ ያ ነው። መጀመሪያ ናዝሬት ገብርኤል ቤተክርስቲያን ነው። ከዛ ቀጥሎ ጣርማ በርግ ወርጊስ ነው። 9 ቀን በእውነት መንፈስ ቅዱስ የወረደበት ትልቅ ጉባኤ አድርገን ከዛ ቀጥሎ ደብረ ምስራት ዜና ማርቆስ ገዳም ነበር። ከዛ ምድረ ከብደ አቡነ ገብረ መንፈስ ቅዱስ ገዳም ነበር። ከዛ ቀጥሎ መናገሻ ጋራ መድኃኔዓለም 421 ሰው ይዤ ነው የሄድኩት። እንደዚህ ያደረግን አራዳ ጊዮርጊስ፣ ጴጥሮስ ወጳውሎስ፣ ቀጨኔ መድኃኔዓለም እንደዚህ ያደረግን ስንጸልይ 19 ዙር ደረስን ማለት ነው። ሱባኤውም በሰፊው በየሀገሩ መከናወኑን ቀጠለ። ነገር ግን ብዙ ተግዳሮቶች በወቅቱ ነበሩት። ፓትርያርኩን እርሱ ነገ ጠዋት ፓትርያርክ ይሆናል፣ እርሱን ይጥሎታል፣ ያወርዶታል፣ ገብረ መስቀልን ደግሞ ፓትርያርክ ያደርጋሉ የሚለው ወሬ ለፓትርያርኩ ለአቡነ ጳውሎስ መነገሩ ነው። ሁለተኛው ደግሞ በመንግስት በኩል ያለው ስጋት ይሄ መንግስት ይገለብጣል ነው። በፊት ቤተክርስቲያኑ ግቢ ውስጥ ነበረ። በኋላ ደግሞ በተፈጠረው ሁኔታ ከግቢ ውጪ ወተን በጊዮርጊስ ፍለፊት ባለው ሜዳ ላይ ህዝቡ እንዳለ እዛ ውለን ማታ ነበር የምንላየ ነበረው። እኛ ምን ሄደው ጠዋት 12 ሰዓት አይደለ? እነሱ ሌሊት 10 ሰዓት ተነስተው ዙሪያውን በሰንሰለት ቁልፍ ያደርጋሉ በሩ። ጴጥሮስ ወጳውሎስም አራዳ ጊዮርጊስም ቀጨኔ መድኃኔዓለምም ዮሐንስ ወልደ ነጎድጓድ ቤተክርስቲያንም ዘግተዋል። የቤተ ክርስቲያን በሮች እንዳይጸለይባቸው ሲዘጉ ጸሎቱና ምህላው በመንገድ ላይ ይደረግ ሆነ። ከዛ ማዕከላዊ
እኔን አስገቡኝ ማለት ነው። ባህታይ እንኳን ተፈቱ በኋላ በቀጨኔ መድኃኒዓለም ብዙ ታምራቶች ከተደረጉ በኋላ ቀስተ ደመና እስከመጣይ ድረስ ደርሷል። በዚህ ሁኔታ መከጠል ስላልተቻለ ባህታይ ገብረ መስቀል ለመኖሪያነት ወለተ መስቀል በገዛችላቸው ቦታ የማስተማር አገልግሎቱን ጀመሩ። ዛሬም ድረስ በዚሁ ቦታ መንፈሳዊ አገልግሎታቸውን አጠናክረው ቀጥለውታል። በደብረ ብርሃን የጀመሩት የቄደር ጥምቀት በተዘዋወሩባቸው አገራትና አድባራት ሁሉ በደዌ ለሚማቅቁ ሁሉ ፈውስ ሆኗል። የቄደር ጥምቀት ያስጠመቁ ብዙዎች ከአምልኮ ተጣውተው ተመልሰዋል። በርካታ ምእመናንም አሁንም ድረስ ፈውስን ያገኙበት ነው። ባህታይ ገብረ መስቀል ህዳር 12 ቀን 1983 ዓመተ ምህረት አቶ መሸሻ አስፋው በተባሉ ግለሰብ ግቢ የተቀበረ ጽላት መኖሩን በራእይ ተገለጠላቸው። ያንን ጽላት አውጣ ከጽላቱ በስተቀኝ በኩል ደግሞ መድኃኒት ተቀብሯል። ሁለቱን ባልና ሚስት የማያስማማ በቤታቸው የሚበጠበት የአረብ መተት ነው። በዛ ተቀብሮ አወጣ ነው ማለት ነው። ወጥቷል መድኃኒት እንደወጣ ሰውሳለሁ። ከዛ የታቦቱን ቦታ ቆፈርኩ። ቅዱስ ጊዮርጊስ ነው ጽላቱ የተገኘው። አሁን እዚ ሰገነት ኪዳን ብረት አስገብቻለሁ። ከዚህ በኋላ አቶ መሸሻና ባለቤታቸው ለባህታይ ገብረ መስቀል አንድ መልካም ተግባርን መፈጸም ስለፈለጉ ምን እናድርግሎ ብለው ጠየቋቸው። ባህታይም ወደ እስራኤል ሀገር ኢየሩሳሌም መሄድና መጸለይ እንደሚፈልጉ ነገሯቸው። ከዚህ ምድር ላይ የምፈልገው ነገር የለም። የኔ ደስታ በሰማይ ነው። ስለዚህ እኔ የምፈልገው ነገር የለም። ግን ከፈቀዱልኝ ኢየሩሳሌም ይላኩኝ። ኢየሩሳሌምን ማየት ፈልጋለሁ። መሄድ ፈልጋለሁ ኢየሩሳሌም። ይህንንም የአቶ መሸሻ ቤተሰብ እንደሚያስጨርስ ቃል ገቡላቸው። ተሳክቶም ኢየሩሳሌም ሄደዋል። በ1993 ዓመተ ምህረት ነሐሴ ወር መጨረሻ ላይ በታተመው ምኒልክ ጋዜጣ ላይ የባህታዊ ገብረ መስቀልን የውጭ ሀገራት ጉዞን ሲያሰፍር በመጀመሪያ ኢየሩሳሌም ሲያቀኑ ከአዲስ አበባ ወደ ግብጽ ከዚያም እስራኤል ገብተው በኢየሩሳሌም ጎልጎልታ የጌታ መቃብር ተሳልመው 40 ቀን ጸሎት አድርገው እንደተመለሱ አስፍሯል። ለሁለተኛ ጊዜም በ1984 ዓመተ ምህረት በድጋሚ ወደ እስራኤል ሄደው ቅድስት ሀገር ኢየሩሳሌምን እየጎበኙ ሳለ አንድ ክስተት ተፈጠረ። አንድ ፈረንጅ ወንዲ በሪ የምትባል ወደ 21 እምነት ውስጥ ገብታለች። ካሊፎርኒያ ሳን ፍራንሲስኮ ይባላል። እዛ ቤቷ በላይ ዋሻ አስቆፈራ። ጥልቅ ዋሻ አስቆፈራ። የምትጸልየው እንደዚህ ሶስት መንበር አርገዋለች። እንደው እግዚአብሔር አሰርቷት ነው እንጂ ሷታቀም ስለቤተክርስቲያን ምናምን አታቀም። ግን ሶስት መንበር ዛ ውስጥ አስፈልፍላ ዋሻ ሰርታ ከዛ ከበሩ ጀምራ መቅደሱ ድረስ ተንደባለላለች። ጸሎቷ መንደባለል ነው። እውነተኛውን ኃይማኖት ለማግኘት 40 ቀን ሱባኤ ገብታ ስትጸልይ ባህታይ ገብረ መስቀልን በራእይ ደጋግማ ትመለከታቸዋለች። እውነተኛውን ኃይማኖት ከዚህ ሰው ኃይማኖት ጋር ነው የምታገኙ። እሱም በኢየሩሳሌም በባዶ እግሩ ሲጓዝ ታገኙዋለሽ። ፈጥነሽ ወደ ኢየሩሳሌም ሂጂ የሚል መልእክት በራእይ ያየች ባህታዊን በአንድ ለሊት ለሶስት ጊዜ ያክል ማየቷን ገልጻለች። ህልሙን የሚያሳያት የኔን ይሄንን አሁን መታየቱን ጻጉሪ ይሄንን እንደዘነበርና ይሄንን ያሳያል። ይህች ሚስ ዊንዲቬሪ የተባለች አሜሪካዊት ታዲያ ዘመኗን የፈለገችውን ትክክለኛ እምነት ለማግኘት በፍጥነት ወደ ኢየሩሳሌም ደውላ በራእይ የተመለከተችውን ባህታዊ መኖሩን ጠየቀች። ከኢትዮጵያ የመጡ አንድ ባህታዊ ገብረ መስቀል የሚባሉ አሉ ትላታል። በህልሜ ያየሁት ሰው እንደሆነና እንዳልሆነ እሱ ሳያቅ ፎቶግራፍ አንሾና ላኪልኝ ትላታል። ስትመለከትም በራእይ ያየችው በመሆኑ ተደስታ ፈጣሪዋን አመሰገነች። በትክክል ያየሁት ሰው ይሄ ነው እና ሆቴል ያዥልኝ እመጣለሁ እሱን ተከታይ ብሎኛል እግዚአብሔር። ከዛ ሆቴል ትይዝላታለች። ትነሳና ከአሜሪካ እስራኤል ሀገር ትመጣል። ባህታይ ገብረ መስቀልም ይህችን ሴት ሚያዝያ 29 ቀን የቅድስት ድንግል ማርያም ልጅ ጌታ ኢየሱስ ክርስቶስ የሰው ልጆች
ከጥንት አባታቸው አዳም የወረሱትን የዕዳ በደል ደብዳቤ በቅዱስ ዮሐንስ እጅ ተጠምቆ ለዓለም ሁሉ ደህንነትን ባወጀበት በዮርዳኖስ ወንዝ አስጠምቀው የኦርቶዶክስ ተዋህዶ እምነት ተከታይ አድርገዋታል። ስትጠመቅ ወለተ መስቀል ተባለች። ገብረ መስቀልን ተከታይ ነው ያለሽ? አሁን የስሜን ሰጥቼሻለሁ። ወለተ መስቀል ተባለች። ባህታዊ ወለተ መስቀልን አስጠምቀው ከኢየሩሳሌም ሲመለሱ አብሬ ወደ ኢትዮጵያ ሄዳለሁ በማለቷ ይዘዋት መጡ። ኢትዮጵያ ሄዳለሁ አለች። ተከትላኝ ኢትዮጵያ መጣች። ከሷ ጋር ወደ አሜሪካ ሄደ። ለጆርጅ ቡሽ አንበሳው አገሳ አባይ ሞላ ብለ ንገረው። ዓለምን የሚያስጨንቅ ሰው ይነሳል። ለቢላዲን ነው። ለጆርጅ ቡሽ ድስ ሄደ። በባሏ ጓደኛ መካይነት መልእክቴን አደረስኩ። እኔ ያኔ ተመለስኩ። ከተመለስኩ በኋላ እሷ ደግሞ መጣች። ተመልሳ መጣች። በኢትዮጵያ የሚገኙ ገዳማትን አብረው ከጎበኙ በኋላ ባህታዊ ተወልደው ወዳደጉበት ቦታ አብረው ወለተ መስቀልም እንደ ባህታዊ ገብረ መስቀል በባዶ እግሯ ያለምንም ድካም ተጉዛ ጎብኝታለች። መጀመሪያ የመጣችው እንዴት በባዶ እግሩ ይሄደ? ቤት ሳይኖረው መኪና ሳይኖረው እንዴት ዝም ብዬ መጣለው ብላ ነው የመጣችሁ። በዚህ ጊዜ ባህታዊ ከቦታ ቦታ ሲንቀሳቀሱ እንዲጠቀሙበት ብላ ያሰበችውን እንዲሁም ደግሞ ማረፊያ ቤት ያስፈልጋቸዋል በማለት አንድ ላንድ ክሩዘር መኪናና ሰፊ ግቢ ያለው አንድ ቤት ገዝታላቸው ወደ ሀገሯ ተመልሳለች። እግዚአብሔር ምክንያት አለው። እኛ በዛን ሰዓት እንደዚህ በተቸገርንበት ሰዓት ነው ወለተ መስቀል ወይም ወንዲበር የመጣችው። ይህንን ቤት ገዝታ ስትሰጠኝ ለካ አገልግሎቱ በዚህ እንዲቀጥል ነሯል። ባህታዊ ገብረ መስቀል ኃይለ መስቀል ከወለተ መስቀል የተሰጣቸውን ቤት ለኔ ምን ያደርግልኛል በማለት የእግዚአብሔር ስም እንዲመሰገንበት ስሙም እንዲጠራበት በማሰብ ከራሳቸው ይልቅ ለድሆች የሚጨነቁ ለአቅመ ደካሞች የሚያዝኑ በመሆናቸው በበጎነት ክርስቲያናዊ ስራ እንዲሰራበት አድርገዋል። ህዝበ ክርስቲያኑ በሚያደርጉትና በሚሰሩት መልካም ተግባር ቀን በቀን ወደ እርሳቸው የሚመጣው ምእመን እየበረከተ ጉባኤው እየሰፋ የእግዚአብሔር ክብሩም እየተገለጠ ስሙም እየነገሰ ሄደ። ባህታዊ በሚያስተምሩት ትምህርትና በቂደር ጥምቀት የኦርቶዶክስ ሃይማኖት ተከታዮች በእምነታቸው እየጠነከሩ መጡ። ህሙማንንም በጥምቀት ደህንነታቸውን እያገኙ ጉባኤው ከኢትዮጵያ አልፎ በመላው ዓለም ተስፋፋ። የቄደር ጥምቀቱ በእውነት በዚህ በአዲስ አበባ ውስጥ የቄደር ጥምቀት መጀመሪያ አልነበረም። መጀመሪያ የተመሰረተው በዮሐንስ ወልደ ነጎድጓድ ቤተ ክርስቲያን ነው። በመላው ዓለም በመዘዋወር በበርካታ ሀገራት ተጉዘው በርካቶችን ወንጌል አስተምረው እምነት ያላቸው በእምነታቸው እንዲጸኑ፣ እምነት የሌላቸው እምነት እንዲያገኙ አድርገዋል። በአብዛኛው የራስ ተፈሪያኒዝም እምነት ተከታይ እንደሆኑ የሚነገርላቸው የጃማይካ ህዝቦችንም በጎበኙበት ወቅት ታዋቂዋን የሬጌ ሙዚቃ አቀንቃኝ ሎረን ሂልስን እና ሌሎችንም አስጠምቀው የኦርቶዶክስ ተዋህዶ ሃይማኖት ተከታይ አድርገዋል። በዚህም ለንስሐ ህይወት አብቅተው በማስጠመቃቸው ከብፁዕ አቡነ ይስሐቅ የምዕራብ ሀገሮች ሊቀ ጳጳስ መስከረም 21 ቀን 1992 ዓ.ም ለስራቸው ያላቸውን ትጋት በመገንዘብ ሊቀ ትጉሃን የሚለውን የማዕረግ ስም ሰጥተዋቸዋል። ከዚህ ጊዜ ጀምሮ ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል እየተባሉ ይጠራሉ። ሊቀ ትጉሃን ባህታዊ ገብረ መስቀል በውጭ ሀገራት ጉዟቸው ከአምስት ወር በበለጠ ቆይታ ኑሯቸው አያውቅም። በተጓዙባቸው ሀገራት ሁሉ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስርዓትና ደንብ መሰረት አስተምረዋል። አሁንም በማስተማር ላይ ይገኛሉ። ወደ ሀገራቸው ሲመለሱም ከየአብያተ ክርስቲያኑና ገዳማቱ በሚቀርብላቸው ጥሪ ጥያቄን ተራ በማስያዝ በእሁድ ሰንበትና በበዓላት ቀናት በየደብሩና ገዳማቱ በመገኘት ህዝቡን አስተምረውና የገንዘብ እርዳታ አሰባስበው እረርተው ይመለሳሉ። ኃይለ ገብርኤልም 1000 ብር የተመዘገቡትን አምጥተው ለልሁና መስግነው ናቸው። ዘመን የተመሰገነ ነው።